የዳሞታ የወላይታ ገበሬዎች ህብረት ስራ ዩኒየን የምግብ ዘይት ፋብሪካን ለማቋቋም የሚያስችል ካፒታል ማሳደጊያ ጥናት ማቅረቡ ወቅታዊና ዘላቂ ጠቀሜታ እንዳለው የወላይታ ዞን ዋና አስተዳዳሪ አቶ አክሊሉ ለማ ጠቁመው በህብረት ስራ ማህበራት ውስጥ መደራጀት ዘርፈ ብዙ ፋይዳ እንዳለውም ገልጸዋል። በወላይታ ዞን የምግብ ዘይት ፋብሪካን ለማቋቋም የሚያስችል ከ122 ሚሊዮን ብር በላይ ካፒታል እንደሚያስፈልግና ይህም ደግሞ ከዞኑ የህብረተሰብ ክፍሎች የሚገኝ እንደሆነም አስረድተዋል። በኢንዱስትሪ ደረጃ ተሸጋግሮ የግብርና ምርቶችን ፕሮሰስ አድርጎ አንዱ የመረጥ ነው የዘይት መጭመቂያ ፋብሪካ ማቋቋም ይገባል በሚል ነው የሄድነው። ለዚህ ደግሞ አንዱ ንቅናቄ መድረክ የተፈጠረው አቅሙን ከራሱ ከዚህ ማህበራት ከዩኒየኑ አባል ከሆኑና አባል ካልሆኑ ዩኒየኑ ውስጥ አባል ያልሆኑ ማህበራት ጋር መነጋገር አለብን። በተጨባጭ በዚህ ሂደት ውስጥ ሰው አባል ሆኖ የቁጠባ ማህበራት የህብረት ስራ ማህበራት አባላት ሆነው የሼር የመግዛት በነፍስ ወከፍም በጋራ ማህበራት ደግሞ የሼሩን እየገዙ የሚሄዱበት ሁኔታ አድርገን ወደ 122 ሚሊዮን ብር ያስፈልጋል የተባለ ይህንን በአጭር ጊዜ ውስጥ ማሳካት እንችላለን የሚል ኮሚትመንት የተወሰደው። በንቅናቄ መድረኩ የወላይታ ዞን ህብረት ስራ ጽህፈት ቤት ኃላፊ ወይዘሮ ሰላማዊ ሳሙኤል እንዳሉት የህብረት ስራ ማህበራትን ማጠናከር ለኢንዱስትሪ ሽግግር መሰረት መሆኑን ጠቁመዋል። የኢኮኖሚያዊ የገቢ አቅምን ለማሳደግ የህብረት ስራ ማህበራትን በመደገፍና የማብቃት ስራ ጊዜ የማይሰጠው ጉዳይ ነው ብለዋል። የማህበራትን ድህነትን በማረጋገጥና ያለባቸውን ዘርፈ ብዙ ችግሮች በመቅረፍ አቅማቸውን በማጎልበት አባላት ተጠቃሚ እንዲሆኑ በትኩረት እንደሚሰራም አስገንዝበዋል። የህብረት ስራ ማህበራት የተደራጁ እውቅና ያገኙ ካፒታል ያፈሩ አሉ። ይህንን ኃይል በማሰባሰብ ያፈሩትን ሀብት ወደ አንድ ቋት በማምጣት ንጽህና ባለበት መንገድ ያለንን አቅም በመጠቀም ፋብሪካ ማቋቋም አዎን እንችላለን፣ እንዲያውም ዘግይተናል የሚለውን ነው ቤቱ በደንብ እኛን ሲያሳየን የነበረው። የመድረኩ ተሳታፊዎችን በበኩላቸው ከማህበራዊ ፋይዳ አንጻር ለተጨማሪ ስራ እድል የመፍጠር አጋጣሚ ከፍተኛ ከመሆኑን በተጨማሪ በስግብግብ ነጋዴዎች የሚፈጠረውን የዋጋ ግሽበት ከማረጋገጥም ባለፈም ከማህበራዊ ስነ ልቦናዊ ፋይዳ አኳያ ህብረት ስራ ማህበራት ሰፊ ሚና ይጫወታሉ ብለዋል። የዘይት መጭመቂያ ፋብሪካ ማቋቋም ጋር ተያይዞ የተነሱ ነገሮች አሉ። አሁን የህብረት ስራ ማህበራት ወክሎ የመጡ አካላትም የሰጡት ኮመንት አይቻልም የሚለውን ሀሳብ የሰጠ አካል የለም። ሁሉም ይቻላል የሚለውን ነገር ነው የሰጠው። ስለዚህ ይህንን እስከ ታች ድረስ የማውረዱ ኮሚትመንት እስካለ ድረስ ማሳካት የሚከለክል ነገር የለም። ግንባታው ላይ ከተስማማንበት በጣም ትኩረት ሰጥተን መስራት ካለብን ከአሁኑ መስራት ያለብን ከሮው ማቴሪያል ጋር የት ነው የሚመረተው? ሮው ማቴሪያል የዚህ ፕሮጀክት ፌለሪቲ ፋክተር አንዱ ሊሆን ስለሚችል ማለት ነው። የዳሞታ የወላይታ ገበሬዎች ህብረት ስራ ዩኒየን በቀን 80 ቶን የማምረት አቅም ያለው የምግብ ዘይት ፋብሪካን ለማቋቋም የሚያስችል ፕሮጀክት ጥናት ይፋ አድርጓል። በ2014 ዓ.ም በዞን ደረጃ የተሻለ አፈጻጸም በማስመዝገብ የዋንጫና የምስክር ወረቀት ተበርክቶላቸዋል ሲል የዘገበው የወላይታ ዞን የመንግስት ኮሚኒኬሽን ጉዳዮች መምሪያ ነው።